ፍጥረት ጋር ያለን መተያየትና ያለንን የነፍሳችንን አንደበት የነፍሳችንን ቋንቋ ምናልባት ብዙዎቻችን በመድር ላይ ስኖር ዘክተነው ነው ምንኖረው እይታችንን በገደብነው ቁጥር እቺ ማለም ሚስጥሯን ትቆጥበብናለች እኔ ከመረመርኩትና ብዙዎች ምናልባት ወለባቸው ከመጠይቃቸው አንድ ሚስጥሮች አንዱ የሆነውን መርጬ ነው እዚህ ጋር ለማቅረብ የሞከርኩት ሙሉ ጨረቃ ይላል ክብ ትልቅ ረቂቅ ሚስጥር ለይቴ ጻፈው አልቦ ቁጥር የሰማይ ከል ነጭ ነጥብ ጌጥን ጉዳይ የመናፍስት የዛሩላጅ ሚስጥር ሙዳይ ያልተፈታ የተፈጥሮ ስውር ቅኔ ያልገደመ ሰው ለት ምናኔ እኩለ ሌሊት ላይ ሙሉ ጨረቃ ሲያይ ሰው ተንከባለለ ቆሌው ባሰ አመድ ቃመ ፍም ከሰል ነከሰ ጮኸ አጓራ ተደብቆ አስፈራ ከተኩላና ከጅብ የቅንዝር ተዳራ አንዳች ነገር ድንገት ሆኗል ከሰው መንፈስ ተመሳጥሮ ከፍጥረት ጋር ተነጋግሮ በሙሉ ጨረቃ ቀጠሮ ሰው ምንም አያውቅም ምንድነው ይሄ ነገር ብሎ ማይጠይቅም ንቆታል ትቶታል መስሎት ባለበረት የህፃናት ዓለም የጂኒዎች ተረት ግማሹ ጨረቃ ሙሉ የሆነለት ደስ ይላል ነው እንጂ አይልም ያስፈራል በባህር ዳርቻ ተቃቅፎ ይዞራል ፍቅርን ይማማራል ቃል ኪዳን ሊያስር ካሻው ላይ ቆሞ ሙሉ ጨረቃ ስር ሙሉ ጨረቃ ግን ሙሉ ሚስጥር ይዞ ያልተተነተነ በሰው ሲተረጎም ያምራል ብቻ ሆነ ሙሉ ጨረቃ የዲዳሌት ቋንቋ የፍጥረት አፍ ትርታሪ የባቢሎን ጉራማይሌ ልሳን ሻሪ የአንድ ቋንቋ ትንግርት ለኮከብ ሰማይ ሰራዊት ለሰው ለእንስሳ ለአራዊት የመንፈስ ግርሻ ትሹመኛ የፀሐይ ዙፋን ትረኛ ሙሉ ጨረቃ የሌትቹ የሰው የአይኑ ተቃራኒ ግራ መደብ ግልባጩ በነጩ ላይ ጥቁር ሳይሆን በጥቁሩ ላይ ሆኖ ነጩ ድንገት ሲያይኝ እኔም ሳየው ከላይ ሰማይ በሙሉ አይኑ ሚንቀለቀል ሚስጥር አየው ከብሌኑ አንዳች ነገር የሚናገር የሚመስል የሚያስፈራ ከላሎና ከዛሩላጅ የሚዳራ ከመናፍስ የሚጠራራ ከላይ ሰማይ ታች ድረስ የሚመላለስ እሳት አካል ክንፈ የሎ ስውር ፈረስ ብቻ ድንገት አየው የተፈጥሮን ስውር ቅኔ ድብቅ ሚስጥር በሚያበራ ዜሮ መሳይ ሙሉ ቁጥር አየው አዎ አየው ከባህር ጋር ቋንቋ እንዳለው ከነፋስ ጋር ቅኔ እንዳለው ከእሳት ጋር ቋንቋ እንዳለው ከአፈር ጋር ሰም እንዳለው አዎ አየው አዎ አለው አንዳች ሚስጥር ይህን ነጭ ማሾ ሲፈካ ሲደምቅ ሲላላ ሲጠብቅ ሲተንስ ሲተልቅ ከላይ ብቻ አይተነው ብንልም ውበት ነው ሚስጥሩ ቢገለጥ ነገሩ ወዲህ ነው ግማሹም ያልገባን ሙሉ ጨረቃ ነው።